ክቡራትና ክቡራን አድማጮቻችን ይህ የኦሮሚያ ኢለቨን የሚልኪ ፕሮግራማችን ነው። በሚልኪ አማርኛ ፕሮግራማችን በኢትዮጵያና በኦሮሚያ ዙሪያ የሚሆኑትም ነባራዊና ወቅታዊ ፖለቲካ ሁኔታዎችን እየያዘ ወደ እናንተ የሚቀርበው ፕሮግራማችን አሁን ይጀምራል። ከፕሮግራማችን ጋር እንድትቆዩ ግብዣችን ነው። ዶክተር ጸጋዬ አራርሳ የህግ ባለሙያ በአብዛኛው በሶሻል ሚዲያ የሚታወቅ እንግዳይን ይዤላችሁ ቀርቤ ያለው ዛሬ በተለያዩ ጉዳዮች ላይ በኢትዮጵያ ነባራዊና ወቅታዊ ፖለቲካ ሁኔታዎችን አብረን እንወያያለን። ዶክተር ጸጋዬ ጥሪያችንን አክብረህ እንኳን በሰላም ወደ ኦሮሚያ ኢለቨን መጣክ። አመሰግናለሁ። እግዚአብሔር ያክብርልኝ። እኔም ስለጋበዛችሁኝ ደስ ብሎኛል። አመሰግናለሁ። እንግዲህ ዛሬ ባለችን ሰዓት በኢትዮጵያና በኦሮሚያ ነባራዊ ሁኔታዎችና ወቅታዊ ሁኔታዎችን እንወያያለን። ግን እንደ መንደርደሪያ አድርገን እንደወያይ ያነሳሁት አንድ ጥያቄ ምንድን ነው? በተለይ እንደሚታወቀው አንተ ወደ ህገ መንግስቱ አካባቢ ኢትዮጵያ ውስጥ ወደ ነበረው ህገ መንግስት ሞር በዚህ ነገር ላይ እውቀቱ እንዳለ ነው የሚነገረው እና እኛ ሀገር ላይ ደግሞ እንደ ችግር የሚነሳው የህገ መንግስት ጉዳይ ነው በአንዳንድ ማህበረሰቦች አካባቢ። እኔ ግን እንደ መንደርደሪያ እንዲነሳ ፈለግኩት ነጥብ ምንድን ነው? ህገ መንግስት አስተዳደር እና የአጼዎቹ አስተዳደር ልዩነታቸው ምን ነበረ? አንድነታቸውስ ምን ነበረ? በዚህ ነገር ላይ እንደ መንደርደሪያ አድርገ እድሉን ልስጥ። ህገ መንግስት የፖለቲካ ጨዋታውን የምናስተዳድርበት፣ የአደባባይ ህይወትን የምንቃኝበት፣ እንበይንበት፣ በመንግስት የስልጣን አካላት መካከል ያለውን ግንኙነት የምናስተዳድርበት፣ በመንግስትና በዜጎች መካከል ያሉ ግንኙነቶችን የምንበይንበት የህግ አይነት ነው። ባጭሩ ህገ መንግስት የአደባባይ ህይወት ውስጥ የሚኖሩ የህዝብ አገልግሎት ስራ የሚሰሩ ሰዎችን እንቅስቃሴና እነሱ ከሌሎች የማህበረሰብ አካላት የስልጣን አካላት ጋር ያላቸውን ግንኙነት የምናስተዳድርበት መልክ የምናስይዝበት ህግ ስለሆነ የፖለቲከኞች ህግ፣ የፖለቲካ የጨዋታ ህግ ብለን ልንወስደው እንችላለን። በኢትዮጵያ ውስጥ ዘመናዊ የተጻፈ የህግ መንግስት አሰራር የተጀመረው በኢትዮጵያ አቆጣጠር በ1923 እንደ ፈረንጆቹ አቆጣጠር በ1931 ነው። እስከዛ ድረስ በባህላዊ መንገድ የአቢሲኒያ ኢምፓየር ውስጥ ያሉት ነገስታት ልማዳዊ የሆኑ ያልተጻፉ ወይም በተለያየ ቦታ በትናንሽ ሰነዶች ውስጥ ተጽፈው ተጠናቅረው አንድ ቦታ ያልተሰበሰቡ የተለያዩ የቤተ ክህነት እና የቤተ መንግስት ጽሁፎች ውስጥ ያሉ መርሆችን ብቻ በመጠቀም የህገ መንግስት አይነት ቁመና ያለውን ህግ አቁመው በዛ መንገድ የፖለቲካውን ህግ ይጫወቱ ነበር ማለት ነው። ከነዚህ መካከል የሚጠቀሱት ክብረ ነገስት፣ ስርዓተ መንግስት፣ ፈውስ መንፈሳዊ እና ፍትሐ ነገስት በኋላ ላይ ደግሞ እነዚህ አይነት ህግጋት እንደ ህገ መንግስት ያገለግሉ ነበር። የኢትዮጵያ የአቢሲኒያ ኢምፓየር ተስፋፍቶ የኢትዮጵያ ኢምፓየር ሆኖ የአቢሲኒያ ኪንግደም የኢትዮጵያ ኢምፓየር ሆኖ ወደ ደቡባዊ ኢትዮጵያ ክፍሎች ተንሰራፍቶ የኢትዮጵያን በጣም ብዙ ብሔር ብሔረሰቦች እና ህዝቦች አጠቃሎ በአንድ ስር ማስተዳደር ከጀመረ ወዲህ ግን የመጀመሪያው የተጻፈ ህገ መንግስት ቀደም ሲል እንደጠቀስኩት ዘመናዊ የተጻፈ ህገ መንግስት በ1931 በፈረንጅ አቆጣጠር፣ በ1923 በኢትዮጵያ አቆጣጠር የጸደቀው ነው። በዛ ህገ መንግስት መሰረት የተቋቋመው ህገ መንግስታዊ የንጉስ ስርዓት፣ ህገ መንግስታዊ ንጉሳዊ ስርዓት ኮንስቲቱሽናል ሞናርኪ ለማቋቋም ነው ህልሙ አላማው የነበረው። በጃፓን ህገ መንግስት ላይ ተመርኩዘው እንደ አውሮፓ ነገስታት በወቅቱ እንደነበሩ የኢምፓየር ነገስታት በህገ መንግስት አግባብ የተገደበ በህገ መንግስት ስር የሚተዳደር ህገ መንግስታዊ ንጉሳዊ አስተዳደር ለመፍጠር የሚል ነው ህልሙ ማለት ነው። ወጣቶቹ ምሁራን ፓዮኒርስ ኦፍ ቼንጅ የሚባሉቱ በወቅቱ ጃፓናይዘርስ የሚባሉቱ እንደ ተክለ ሐዋርያት በጅሮን ተክለ ሐዋርያት ተክለ ማርያም እና ሌሎችም ይፈልጉ የነበረው ነገር እነ ገብረ ሕይወት ባይከዳኝ በተደጋጋሚ ከሚኒሊክ የአድዋ ጦርነት በኋላ እና መስፋፋቱ ወደ ሌሎቹ የኢትዮጵያ ክፍሎች የቅኝ ስርዓቱ ከተስፋፋ በኋላ ይጠይቁ የነበረው ነገር ህግ፣ አገር የሚቆመው በህግና በስርዓት እንጂ በሰራዊት ብርታት አይደለም። ስለዚህ በፍጥነት አንድ ሁሉን የሚያሰባስብ ስርዓት የሚፈጥር ህግ ያስፈልጋል እያሉ ይከራከሩ ስለነበረ
እነሱ ደግሞ በሰጀስት ባደረጉት መሰረት በተለይ በጅሮን ተክለማርያት ተክለማርያም ተክሊሻ ሂድ እና ጻፍ ተባለ። ለተፈሪ የሚቀርብ ስለነበረ በጣም ይህንን ህግ ትላላችሁ እንግዲህ ያው ጻፉት እስቲ ተብሎ ከጃፓን የተቀዳ በሜጂ ኮንስቲቱሽን ላይ የተቀዳ አንድ የመጀመሪያ ህገ መንግስት አስቀመጡ። በዛ ህገ መንግስት መሰረት እንደታሰበው የአገሩን የህገ መንግስታዊ ንጉሳዊ አስተዳደር ለመፍጠር ኮንስቲቱሽናል ሞናርኪ ለመፍጠር ሳይሆን የሆነው ነገር በአጠቃላይ አላማው የነበረው ኢትዮጵያን አንድ ማድረግ እና ዘመናዊ ማድረግ ዘመናዊነትን ማምጣት ምን ማለት ነው በሌላ አገላለጽ ይሄ የተሰባሰቡትን ህዝቦች ወደ አንድ ማድረግና ኢትዮጵያን ከብዙ ብሔሮች የተውጣጣ የአንድ ብሔር አገር በአንድ ብሔርነት ብሔራዊ መንግስት ብሔረ መንግስት ለመመስረት የሚል ይሄ በጣም ከባድ ኮንሲኩዌንስ ውጤት አለው በኋላ ለመመስረት። ሁለተኛ ሲቪላይዝ የማድረግ እነዚህ ሁለት ነገሮች የዘመኑ የኢምፒሪያል ኢንተርናሽናል ንጉሰ ነገስታዊ ወይም ጠቅላይ አግላይ አግላይ የነበረው የዓለም አቀፍ ህግ የቅኝ ግዛት ህግ ተምሳሌት ሆኖ ማለት እሱን እንደ ሞዴሉ የወሰደ አሰራር ነው። በወቅቱ የአውሮፓ ነገስታት ወደ አፍሪካና ወደ ሌሎች አሁን ሶስተኛ ዓለም ወደሚባሉ ሀገሮች ሲንሰራፉ ይሉ የነበረው ነገር ማዘመን፣ ዘመናዊነትን ማምጣት፣ ስልጣኔን ማምጣት፣ ማሰልጠን የሚል ስለሆነ ኢትዮጵያም ውስጥ ህገ መንግስቱ የተጻፈው ህገ መንግስታዊ ገደብ የተበጀለት የንጉስ ስርዓት ለመዘርጋት ሳይሆን እንደ አውሮፓ እንደነበሩት ህዝቡንም የማብቃት ስራ ሳይሆን አንድም አንድ ማድረግ ያ ከብዙ ብሔሮች የተውጣጣ አገር የሆነ መሆኑ ተረስቶ አንድ ብሔረ መንግስት ለማድረግ የኢትዮጵያ ብሔረ መንግስት ለማድረግ፣ ሁለተኛ ህዝቦቿን ለማሰልጠን ሲቪላይዚንግ ሚሽን ማለት ለማሰልጠን በሚል በሌላ አገላለጽ ክርስቲያን የማድረግ ያው በዛ አገር የህግ መንግስት ህግ ንግግር ውስጥ ከአባ ባህሪ ዘመን ጀምሮ በኋላም እዚህም አሁን ምልሽ የ1931 ህገ መንግስት ላይ መግቢያው ላይ በጅሮን ተክለሐዋርያት የጻፉት መግቢያው ላይ ምን ይላል? ኢትዮጵያ ለ2800 ዓመታት ያህል እምብርቷን ጎጃም፣ ጎንደር፣ በጌ ምድር እና ሸዋ ላይ አድርጋ ወሎ ላይ አድርጋ ይላል። እስላም አረመኔና ፈላሻ ተከባ ተጨንቃ ኖራለች። ስለዚህ ይሄንን አይነት ዳይቨርስ የሆነውን ለማስተካከልና ለማሰልጠን ማለትም ክርስቲያን ለማድረግ ሲባል የተቋቋመ ነው። ሶ ፈንደመንታሊ ንጉሰ ነገስቱን ለመገደብ የመንግስታት የሚፈጠሩት የመንግስት ስልጣንን ለመገደብ ነው። ንጉሰ ነገስቱን ለመገደብ የመንግስት ስልጣንን በህግ ስር ለማዋል ምናምን ሳይሆን ለምንድን ነበር የዋለው? አገሩን አንድ ብሔረ መንግስት ለማድረግ ህዝቡን ለማሰልጠን ማለትም ክርስቲያን ያልሆነውን ህዝብ ክርስቲያን ለማድረግ ሲቪላይዚንግ ሚሽን ይዞ የተነሳ ነበር። ይህ ህገ መንግስት ብዙም ሳይሰራ በ1935 በፈረንጆቹ አቆጣጠር ጣሊያን ኢትዮጵያን በወረረ ጊዜ ሰስፔንድድ ሆነ። ከዛ በዛ ወቅት ኦፍኮርስ ኢታሊያን ኢስት አፍሪካ አንድ ላይ ተመስርቶ እነሱ የሚመች ሰንደቅ ምናምን የአንድ ህብረት የምስራቅ አፍሪካ የጣሊያን ንጉሰ ነገስት ግዛት ስለተፈጠረ ሌላ ህግና ሌላ አሰራር የፐብሊክ የአደባባይ ህይወት ማስተዳደሪያ ሌላ ህግ ነበረ። ከ1941 በኋላ ንጉሰ ነገስቱ ከተመለሱ በኋላ የተለያዩ ተጨማሪ የአደባባይ ህግ ማለት የፐብሊክ ሎውስ ተጨመሩ። በኋላ የኤርትራ ከኢትዮጵያ ጋር መዋሃድ እውን ሲሆን ኤርትራን የተባበሩ መንግስታት እንድትፈጠር ከኢትዮጵያ ጋር በፌዴሬሽን እንድትቀላቀል ሲያደርጉ አንዱ ያደረጉት ነገር ኤርትራ የራሷ ህገ መንግስት፣ የራሷ ፖለቲካ፣ የራሷ መንግስት አስተዳደር፣ የራሷ የፖለቲካ ፓርቲ እና የፖለቲካ ፓርቲዎች ምርጫ እንቅስቃሴ፣ የራሷ ርዕሰ መስተዳደር ምናምን እንዲኖራት በዚህ መሰረት እንዲገቡ እነዚህ ነገሮች እስከተጠበቁ ድረስ ከኢትዮጵያ ጋር መሆኑ ችግር እንደሌለው ግን ብዙ ጊዜ መከራከሪያ የነበረው ስጋት በተባበሩ መንግስታት ድርጅትም ይሄ ያልሰለጠነ ባለ ሀገር የሆነ ፊውዳል አገር የጣሊያን ቅኝ ግዛት ካነቃው ስልጣኔን ካየ ህዝብ ጋር አብሮ መዋሃድ አይችልም። ይሄኛው ገና እንደ
እንደ ጨለማው አፍሪካ the dark face the people on the dark continent እንደ ጨለማው አገር አፍሪካ ገና ኋላ ቀር ነው። ይሄንን ከዚህኛው ጋር ማቀላቀል ተገቢ አይሆንም ይባል ስለነበረ በዚህ ኤሪትሪያን ወደ ኢትዮጵያ ወደ መመለሱ ሂደት ብዙ ተሳትፎ የነበራቸው አክሊሉ ሀብተወልድ ፓርትሊም የህግ ተማሪም ስለነበረ እነሱ ህገ መንግስት ማሻሻል እንደሚገባ በጣም አጽንተው ይናገሩ ነበር። ስለዚህ በ1948 በፈበኛ አቆጣጠር 1955 በፈረንጆቹ እነ ጆን ስፔንሰር የሚባሉ የአሜሪካ አማካሪዎች ተሳትፈውበት እንደገና የተሻሻለው የ1948 የኢትዮጵያ ጠቅላይ ንጉሰ ነገስት መንግስት ህገ መንግስት ኢትዮጵያ ኢምፓየር ኮንስቲቱሽን ተጸደቀ። የህገ መንግስት ዋናው ነገሩ አሁንም የንጉሰ ነገስቱን ስልጣን ለመገደብ ወይንም ደግሞ አስተዳደርን የፖለቲካ አስተዳደርን በህግ ስር የማኖር አላማ ሳይሆን የነበረው አንደኛ ይሄ ባለም አቀፍ ማህበረሰብ ዘንድ ጫጫታል ይሄ ያልሰለጠነ ሀገር ነው ይሄ ከኤርትራ ጋር አይመጥንም ያላቻ ጋብቻ ይሆናል የሁለቱ ህብረት ጥምረት ስለዚህ ማስተካከል አለበት ስለተባለና ባለም አቀፍ ህብረተሰብ ዘንድ ተቀባይነት ለማግኘት ለጅትመሲ ለማግኘት ሁለተኛ አሁንም ያንን የመጣውን በጭንቅ የተመለሰውን የኤርትራ ግዛት ከኢትዮጵያ ጋር ሙሉ በሙሉ አንድ አድርጎ ለማዋሃድ የሚል አላማ again unification and civilization in this case civilizing የሚባለው አሁን ራስን ነው ድሮ የዳር ሀገር ህዝቦችን ነበር አሁን ግን ራስን ማዘመን የሚል አላማው አድርጎ ሄደ ሰው ምንድነው ይሄ ሁሉ ነገር ለመዘከዝከው ለምንድነው ህገ መንግስት ዋን አላማው የመንግስት ስልጣንን በመገደብ በዜጎችና በመንግስት አካላት መካከል ያለን ግንኙነት ጤናማ እንዲሆን በህግ የሚመራ እንዲሆን ማድረግ የመንግስት ስልጣንን በመገደብ የዜጎችን የነጻነት አድማስ ማስፋት የዜጎችን የእኩልነት የፖለቲካ ተሳትፎ የመንግስት ተጠያቂነትን ለማስከተል የሚበቃ የዜጎች አቅምን ማሳደግ ዜጎች ያለ ፈቃዳቸው በማንም እንደማይተዳደሩ ለማድረግ ዜጎች ግዴታቸውን የሚወጡት መብታቸው ከተከበረ ብቻ ስለሆነ መብታቸው እንዲከበር ደግሞ የመንግስት ባለስልጣናት የመብት የስልጣናቸውን ገደብ እንዲያውቁ ማድረግ ይሄ ነው ህገ መንግስትና ህገ መንግስታዊነት አላማው። ናው በእኛ ሀገር ግን የሆነው ሁለት ነገር ነው። አንድም ዓለም አቀፋዊ ተቀባይነት ለማግኘት ባላገር ነው ያልሰለጠነ ሀገር ነው ቅኝ ሊገዛና ለናቀናው ይገባል ስለሚባል ሁለተኛ በአገር ውስጥ ያለውን የተለያዩ ብሔር ህዝቦች አንድ ለማድረግ ከብዙ ብሔር ወደ አንድ ብሔረ መንግስት ለማድረግ ይሄ ማለት ሌላ የጭቆና መሳሪያ ነው የሚያገለግል የተቀባይነት ማግኘቻ ጌጥ የሀገር ጌጥ የሀገር ዘመናዊ መሆኗ ኮስሜቲክ ማለት ነው ኮስሜቲክ ኮንስቲቱሽን በቃ ይሄን እንት እንደዚህ የሰለጠነ ሀገር ነው ይሄን ህገ መንግስት አለው ምናምን እንዲባል አሁንም ድረስ እንደዛ የሚሰራው ነገሮች አሉ። አሁን የሰሞኑ የአብይ አህመድ ምርጫ የሚደረገው ባለም አቀፍ ተቋማት ረገድ ዘንድ ፖለቲካ ተቀባይነት እንዲኖረው ዓለም አቀፋዊ ተቀባይነት እንዲኖረው ዲሞክራሲ ይባለው ቋንቋ የተቀባይነት ማግኛ ቋንቋ ስለሆነ እሱ ለማድረግ ሶ ይሄ ዋናው ነገሩ ነበር። ይሄ በመሆኑ ምክንያትም የነበረው ጭቆና እየሰፋ መንግስት ያለ ምንም ተጠያቂነት ሐላፊ ስልጣንን እየተጠቀመ የህዝብን ንብረት መሬት እየነጠቀ የፈለገውን ህዝብ እየገፋ በንጉሱና በህዝቧ መካከለ ያለው ግንኙነት የባሮችና የጌታ ግንኙነት በንጉሱ ባለሟሎች ነፍተኞች ባላባቶችና በህዝቦቿ መካከለ ያለው ግንኙነት የባሪያ እና የጌታ ግንኙነት በዘመኑ የፖለቲካ ቋንቋ የጌታና የሉሌ ቋንቋ በመሆኑ ይሄ ትክክል አይደለም። መሬትም ተሰብስቦ የባላባቶች ወይም ጠቅላላ ያገሪቱ መሬት ደግሞ ምድር ባህሩ ሰማዩ ምኑ ተፈጥሮ ሀብት ሁሉ የንጉሰ ነገስቱ ስለሆነ ያ ትክክል ስለአይደለ የምርት መሳሪያዎች ወደ ህዝቡ መመለስ አለባቸው ብለው የወቅቱ የተማሪዎች እንቅስቃሴ ውስጥ ያሉ ልጆች በኃይል አጽንተው በመከራከራቸው በመጨረሻ በ1974 የመሬት ላራሹ እንቅስቃሴ ተደረገ። በመሬት ላራሹ የጀመረ የህገ መንግስት መሻሻሎች መጡ ማለት ነው። ህገ መንግስታዊ ስርዓት ማለት እንደሚታወቀው የአብዮቱ ሲፈነዳ የነበረው ለውጥ ያስከተለው አንዱ ነገር እስከዛን ጊዜ ድረስ የነበረውን ህገ መንግስት ሰስፔንድ አደረገው ማለት እንዲታገድ አደረገ። ፓርላማውን በተነ የንጉሰ ነገስቱን ፓርላማ ንጉሰ ነገስቱን ከስልጣን አወረደ። በኋላም ሞቱ ተገደሉ አይደል ነው ፋክቱ አይታወቅም አይደል እስከዛሬ ማን ይግደላቸው ወይም ይሞቱ ታመው አይደል
ኤኒዌይ እሳቸው ሞቱ። ከዛ ቀጥሎ ጊዜያዊ አስተዳደር ደርግ ተመሰረተ። ጊዜያዊ አስተዳደር ደርግ የመጀመሪያ አዋጆቹ መሬት ለራሹ፣ የከተማ ልማት የከተማ ትርፍ ቤቶችን ለህዝብ ማድረግ፣ ናሽናላይዝ ማድረግ ነው። እነዚህ ወሳኝ ህጎች ነበሩ። የኢትዮጵያ ትቅደም አዋጅ ማውጣት፣ ኢትዮጵያ ትቅደም የሚለው የህገ መንግስታዊ መርህ ነው እና አጌን ኢትዮጵያ ትቅደም እንደ ህገ መንግስታዊ መርህ አንዱ የሚያስታውሰን ነገር አንድ የማድረግ የሚለው ነገር ብሔሮቿን ጨፍልቆ አንድ አገር አንድ ብሔረ መንግስት አንድ ብሔር ማድረግ ያለናል። ስለዚህ ኢትዮጵያ ትቅደም ሲሉ የሚሉት ነገር ከሌሎቹ ኢሹዎቻችን ከሌሎቹ ችግሮቻችን ኢትዮጵያ የመጀመሪያ ዛሬም አብይ የሚለው ማለት ነው። ኢትዮጵያውያንን እየገደልንም ቢሆን ኢትዮጵያን እናስቀድማለን እናስቀጥላለን የሚለው አይነት ነገር ይሄ ኮንቲኒዩስ ትሬንድ ነው። አንዳንድ ሰዎች ለምን ኢምፓየር ትላላችሁ፣ ለምን የነፍጠኛ ስርዓት አሁንም አለ ትላላችሁ ምናምን ለሚል ሰው ይኸው ትሬንዱ እንዳለ ነው። መሰረታዊ ሎጂኩና ስትራክቸሩ አሁንም መዋቅራዊ አካሄዱ እስካሁንም እንዳለ ነው ለማለት ነው። ናው እንግዲህ ሲታሽ ቆይቶ የደርግ መንግስት በመጨረሻ በ1987 በፈረንጅ አቆጣጠር በኢትዮጵያ 1980 ኢህድሪ ሲመሰረት እንደገና ሌላ ህገ መንግስት ሶሻሊስታዊ ህገ መንግስት መሰረተ። ብዙም አልቆየም፣ በ83 የመንግስት ለውጥ ተፈጠረ። የመንግስት ለውጥ ሲፈጠር በ1991 ላይ የብሔር ብሔረሰቦች ያጸደቁት ወይም ተወካዮች ያጸደቁት የጊዜያዊ ሽግግር መንግስት ቻርተር ነበረ። ለጊዜው ለአራት ዓመት ህገ መንግስት ሆኖ ጊዜያዊ ህገ መንግስት ኢንትሪም ኮንስቲትዩሽን ሆኖ ያገለገለ እሱ ዋናው ነገሩ ያው በዚህ ዘመን ያኛው የደርግ ህገ መንግስት ዋና አላማው ሶሻሊስት ትራንስፎርሜሽን ማህበረሰቡን ወደ ኮሚኒስት ሶሳይቲ ለማስኬድ የሶሻሊስት አብዮትን ለማስቀጠል ያው የሶሻሊስት ራዕዮች አሉ። እነሱን በኢትዮጵያ ህዝቦች ዘንድ በኢትዮጵያ ህዝብ ነው የሚባለው ያኔ ለማስረጽ ለዚህ ዓላማ የሚጠቅም ሆኖ ነው የተቀረጸው። ያው ብዙም አልቆየም። ከዛ ቀጥሎ የመጣው ደግሞ አንደኛው መሰረቱ ምንድን ነው? እስካሁን ድረስ ብሔረ መንግስት የመመስረት ዓላማ ያደረጉ ህገ መንግስታት ነበሩ። የ91 ቻርተር ጀምሮ ግን ከብዙ ብሔሮች አንድ ብሔር አንድ የኢትዮጵያ ብሔረ መንግስት የመመስረትን ዓላማ አይሰራም፣ አልቻለም፣ ሊያስቀጥለን አልቻለም፣ ዘላቂ ሰላምም አያመጣም፣ በጦርነት ያባላናል፣ የህዝቦችን መብት ያፍናል፣ አፋኝ አካሄድ ነው፣ አጥፊ አካሄድ ነው የሚል ድምዳሜ ላይ ስለተደረሰ ሌላ ነገር እስቲ እንሞክር። ያ ሌላ ነገር ምንድን ነው? ከብዙ ብሔሮች አንድ ብሔረ መንግስት ከሚመሰረትበት ጥረት ይልቅ በአንድ አገር ውስጥ ብዙ ብሔሮች አብረው በፈቃደኝነት በእኩልነትና በመቻቻል የሚኖሩበት አገር እንመስረት። ሌላ አማራጭ የለንም። ሁሉ ነገር ሞክረናል። ከአሁን በኋላ እንደ ቀድሞ እንደዚህ ብሔረ መንግስት እንመሰርታለን እያልን ከሄድን አንድም ወደ ጦርነት እንሄዳለን እና የማያባራ ጦርነት ይሆናል። አንድ ብሔር ለመመስረት ቀርቶ አንድ አገረ መንግስት የሚባልም እንዳይኖር ያደርጋል። ከዚህ ጭንቀት የተነሳ ነው አፋኝነቱ የድሮ ይሄ አንድነት አሁን የሚሉት እነሱ ግን እንዳልኩሽ ብሔረ መንግስትነት አንድ ብሔረ መንግስት የአንድ ብሔር መንግስት ለማቆም የተደረገው ጥረት ይሄው ኤርትራን አሳጥቶናል። ሌሎቹም እንደዛ አይነት ተመሳሳይ ጥያቄ ያላቸው አገሪቷንም ያፈርሳል፣ ዘላቂ ሰላምም አይፈጥርም፣ ያዋጋል። ስለዚህ ይብቃ የሚል ድርጊት የተደረገበት ይመስለኛል። የቻርተሩን እንደ ህገ መንግስት ካየ ነው እና አላማው ሰላም ነው። የመጀመሪያው ነገሩ የቻርተሩ ላይ የሚነገረው እኛ የኢትዮጵያ ሰላም ናፋቂ ህዝቦች ነው ብሎ የሚጀምር በኋላ እሱ ወደ ህገ መንግስት ደግሞ የሽግግር ጊዜው አበቃ ተብሎ ወደ ህገ መንግስት ሲኬድ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ የሚጀምር ይሄ አሁን ያለው እና አሁን የሚታገሉበት በየቀኑ የሚጫጫሁበት ህገ መንግስት በስራ ላይ እንዲውል ተደረገ ማለት ነው። ናው የመጨረሻዎቹ ሁለቱ እስከዛ ድረስ የነበረውን ማለት የቻርተሩን እንደ ጊዜያዊ ህገ መንግስት ወስደን ማለት ነው ቻርተሩና አሁን ያለው የኢፌዴሪ ህገ መንግስት ከሌሎቹ የሚለይበት ዋናው ምክንያት ጠቅላላ አቅጣጫው እና አላማው ዘላቂ ሰላምን ማምጣት በአንድ አገር ውስጥ ብዙ ብሔሮችን የማኖር አንድ ብዙ ብሔሮችን ጨፍልቀን አንድ አገረ መንግስት መመስረት ሳይሆን በአንድ አገር ውስጥ በእነሱ ፈቃድ ላይ የምትኖር ብዙ ብሔሮችን ማኖር ሰርቫይቭ እንዲያደርጉ ትራይቭ እንዲያደርጉ ራሳቸውን እንዲገልጹ
ብሔራዊ ሉዓላዊነታቸውን ልዕልናቸውን እንዲጎናጸፉ ክብራቸውን። ለዛ ነው መዝሙሩ ምንም ሰማሽ የማንነት ክብር ምናምን ይላል አሁን ያለው መዝሙር። እና ይሄንን በማድረግ ዘላቂ ሰላም በዛ አካባቢ ላይ ለማምጣት የሚሞክር አስተዳደር ነው። ይሄ ዋናው ልዩነቱ በዓላማው ያለው ልዩነት ነው። እስከዛ ድረስ ሞቶ አይገልጽም እንጂ የኛ ሀገር ስለማይታወቅ ያው የማህይማን ሀገር ስለሆነ የማህይማን ህገ መንግስታት ስለነበሩ ሲሉ የነበሩት በላቲን አሁን አሜሪካን ሀገር ኢፕሉሪበስ ዩኒየም የሚለው ነው። አውት ኦፍ ሜኒ ዋን ማለት ነው። ይሄ የስደተኛ ሀገር ስለሆነ የእናንተ ሀገር አውት ኦፍ ሜኒ ዋን ኢፕሉሪበስ ዩኒየም ከፕሉረል ከሆነው ከብዙ ከሆነው አንድ ማለት ያንን ሞቶ ነበር የሚከተል። እንደ ኢትዮጵያ ላለ ብዙ ብሔር ላለበት ሀገር ለዚያውም ደግሞ በቅርብ ጊዜ የተቀላቀሉ ህዝቦች ያሉበት ሀገር ዶናልድ ሌቨን ኢንጋዘሪንግ ይለዋል የሚኒሊክን መስፋፋት ኢንጋዘሪንግ ኦፍ ኢትዮጵያን ፒፕልስ ዘ አዘር ፒፕልስ እና እነዚህን ሁሉ አንድ ላይ አከማችቶ ያለ ሀገር የምንከተለው ፎርሙላ ከብዙ ብሔሮች አንድ ብሔረ መንግስት አንድ ማዋለድ ሳይሆን ዝውቹን ጨፍልቀን አቅልጠን ሜልቲንግ ፖት የሚባለው ማለት አቅልጠን አንድ ማውጣት ሳይሆን በአንድ አገር ውስጥ በአንድ የፖለቲካ የጂኦግራፊ ማዕቀፍ ውስጥ የሚኖር ህዝብ በተለያየ መንገድ በተለያየ የታሪክ አጋጣሚ አብሮ እንዲኖር የተገደደን ህዝብ በፈቃደኝነት እንዲኖር በዚህ አንድ አገር ውስጥ እንዲኖር ስለዚህ ከአንድ ከብዙ ወደ አንድ መፍጠር ሳይሆን በአንድ ውስጥ ይሄን ያለውን ስትራክቸር ተቀብለን እዛ ውስጥ ግን በፈቃደኝነት በእኩልነት ሉዓላዊነቱንም ተጠቅሞ ራስ ማስተዳደሩን ወዘተ ተጠቅሞ አብሮ በሰላም እንዲኖር የማድረግ የሚል ነው። ይሄ መሰረታዊ ልዩነት ነው የድሮዎቹ እና ያው የድሮዎቹ ቀደም ሲል እንዳልኩት እንደ ሌላው ሀገር ህገ መንግስትና ህገ መንግስታዊነት የመንግስትን ስልጣን ለመገደብ ሳይሆን ሌላ ነገር ነው ስራቸው ይላል። ይሄ በጽሁፍ ፎርማሊ ሲታይ ማለት ነው በቴክስት ደረጃ ስናየው እነዚህ የመጨረሻዎቹ ሁለት ከመንግስታት ግን የመንግስት ስልጣንን ለመገደብ የህዝቦችን እና የዜጎችን መብቶች ለማስፋት የመብቶች ወሰን ለማስፋት የመንግስት ስልጣን አካላት አሰራር በህግ የሚገዛ እንዲሆን ህግ የበላይ የሚሆንበት ህገ መንግስቱ የበላይ ህግ ነው ይላል። ለምሳሌ በተለያየ ጊዜ ይነሳል ይሄ ማንም ሰው ከቁጥጥር ጽፎት አያውቅም እንጂ ህግ የበላይ የሚሆንበት ፖለቲካ ለፖለቲካና ፖለቲከኞች ለህግ የሚገዙበት ስርዓት የማቆም አላማ ብለው ነው። ይሄ የሚያለያያቸው ነገር ነው ካልን የሚያመሳስላቸው ነገር ደግሞ አንደኛ ዛሬም የኢምፓየር ሎጂክ ተንጠልጥሎ መሄዱ ዛሬም ኢትዮጵያ ውስጥ ያሉ ብሔሮችን ተቀብሎ የማኖር ፍላጎት ጥያቄ ውስጥ እንዳለ ዛሬም ያለመፈለግ ስላለ ማለት ነው። ዛሬም ጦርነቱ ያለው በአንድነት ኃይሎች እና በህብራዊነት ኃይሎች ምናምን ነው እየተባለ ያለው። ሶ ቤዚካሊ ዘ ፔሪፈሪ ኤንድ ዘ ሴንተር አሁንም እዛ ውስጥ ነው ያለው። ስለዚህ አሁንም ህገ መንግስትና ሻሽል አንቀጽ 39 ቀይር እንትን እናደርግ ምናምን የሚባለው ጫጫታ ከሁለቱ ፎርሙላዎች ኢ ፕሉሪበስ ዩነም ኦር ፕሉሬዝን ኡኖ ፕሉሬዝን ኡኖ ማለት በአንድ ሀገር ውስጥ ብዙ ብሔሮች የሚለውን እናኑር የሚለው የነዛ ፎርሙላዎች ምርጫ ላይ ያለ ግጭት ነው። ኢትዮጵያ ጭቁን ብሔር ብሔረሰቦችና ህዝቦች የአማራ የበላይነትን የሚቋቋሙ ህዝቦች የማይቀበሉ ህዝቦች በአንድ በኩል በአንድ ሀገር ውስጥ ብዙ ህዝቦችን ማኖር ብዙ ብሔሮችን ማኖር ይቻላል ፕሉሪ ናሽናል ስቴት እንዲሆን ማድረግ ይቻላል የሚሉ አሉ። ይሄን ደግሞ የምናደርገው አንደኛ መንግስቱ ከየትኛውም ብሔር ርቆ ከፍ ብሎ እንዲታይ ማድረግ ማለት የማንኛቸውም ብሔር እንዳይሆን ማድረግ ያ ቢቻል የሚሆነው መንግስቱ የሁላችንም እንዲሆን ማድረግ ነው። ግን ብዙ ነን እኛ ሙርሲውም መሌውም ቦዲውም አኝዋኩም ኑዌሩም ኦሮሞም አማራም ትግሬንም ሁሉንም አካቶ ለምሳሌ በባንዲራው በመዝሙሩ በቋንቋው በዚህ ሁሉ አካቶ መግለጽ ሙስሊሙንም ክርስቲያኑንም አይሁዱንም ቤተ እስራኤሉን ማለት ነው ሌላውንም አቀፈታውንም እነዚህን ሁሉ አካቶ መግለጽ ሁሉንም እኩል ባለቤትነትን እንም እንኳን እኛ የኢትዮጵያ ብሔር ብሔረሰቦች ህዝቦች የሚለው ነገር የእኩል ባለቤትነት መርህ የሚያስቀምጥ ቢሆንም የሀገሩና የመንግስቱ ባለቤት ቢኖርም እነዚህን ሁሉ በአንድ መንግስት ውስጥ መጠቅጠቅ አይቻልም። ቀላል ምሳሌ ሁሉንም ቋንቋ የስራ ቋንቋ ይደረግ በኔ እምነት የዛ ሀገር መንግስት የጋራ መንግስት ከሆነ
የሁሉም ቋንቋ እኩል የሥራ ቋንቋ መሆን አለባቸው። ምንም በቃ ትልቅ ትንሽ የሚባል ሎጂክ አይደለም የሚሰራው። የፍትህ ጉዳይ የአገር ባለቤትነት ጉዳይ፣ የአገሩ ድምፅ የአገሩ ፊት መሆን ስላለባቸው ብቻ። ግን 80 ምናምን ቋንቋ የሥራ ቋንቋ ማድረግ ከባድ ነው። እኔ አሁን በመርህ ደረጃ ሁሉንም አድርጎ በአሰራር ላይ በበጀት ላይ እንዴት አድርገው እንደምንተገብረው እንደ ደቡብ አፍሪካ ማቀዳደም ምናምን ይቻል ይሆን? እሱም አንድ ነገር ነው። የፕሪንሲፕል የሆነ ጀስቸር ማድረጉ ራሱ በቂ ነው ብዬ አስባለሁ። እሱም አልተደረገም። ግን ሁሉንም ማካተት ሁሉንም ማምሰል ማይችል ከሆነ መንግስት የሚያደርገው ነገር ሴኩላሪዝም እንደሚያደርገው መንግስት ከሃይማኖት ርቆ አንዳቸውንም የማይተህል በተለየ የማይቀርብ አንዳቸውንም በተለየ የማይርቅ እንዲሆን ነው እኮ የሴኩላሪዝም መርህ ያለው። የሃይማኖትና መንግስት መለያየት መርህ ያለው ልክ እንደሱ ከብሔሮቹም እኩል እንዲርቅ፣ እኩል ሁሉንም መያዝ ካልቻለ እኩል ከሁሉም እንዲርቅ እና የአገሪቱ መንግስት ብሔር ያልኖረው ብሔር የማይኖረው ይሆናል፣ ከብሔሮች የራቀ ይሆናል። የክልሎቹ መንግስታት ብሔራዊ ክልላዊ መንግስታት ይሆናሉ። ኦኬ። መንግስቱ ግን በሁሉም ነገሩ ብሔራዊ ስሜት አይኖር። ለዛ ነው አሁን ብሔራዊ ጥቅም የብሔራዊ ምርጫ ቦርድ ምናምን ይላሉ የድሮ ይሄ የአማራ የበላይነት መርህን የሚያራምዱ የፖለቲካ ኃይሎች። ያም አስተሳሰቡ ምንድነው? የአንድ ብሔር አገር ወይም ብሔረ መንግስት ነው ብለው ስለሚያስቡ ብሔራዊ ጥቅም ብሔር የሚባል የለም። አገራዊ ጥቅም፣ አገራዊ ሉዓላዊነት፣ አገር ነው ያለን የጋራ እንጂ አንድ ብሔር አይደለም የጋራ ያለ። ስለዚህ አገረ መንግስቱና ተቋማቱ ከሁሉም ብሔር የራቁ እንዲሆኑ ሲገባው ያ አልሆነም። ኢቭን በትራንዚሽናል በሽግግር ጊዜ ቻርተር በኋላም በዚህ ህገ መንግስት አሁንም የኢምፓየሩ ሸክም በጣም ከባድ ስለሆነ አማርኛ የሥራ ቋንቋ ነው። ከአማርኛ ውጪ የሚናገር ሰው ሌላ ነገር ነው ወይም ደግሞ ሁለተኛ ደረጃ ነው። ኢቭን የአማርኛ የሥራ ቋንቋ ነው የፌደራል መንግስት ሲባል ዛሬ ሰው የሚረዳው የፌደራል ተቋማቱና መንግስታት የመንግስት የስልጣን አካላት በአማርኛ ኦፊሻሊ ሲነጋገሩ በአማርኛ ኮሚኒኬት ያደርጋሉ ማለት ሳይሆን እንደሱ ነው ትክክለኛው ትርጉም። ብዙ ሰው የሚረዳው የፌደራል መንግስት የሥራ ቋንቋ ስለሆነ ኢትዮጵያውያን ሁሉ ሊናገሩት የሚገባ ቋንቋ ይሄ ነው ብለው ነው የሚያስቡ እና በክልሎች ውስጥ የሌላ ቋንቋ መነገሩ ትክክል አይደለም ብለው የሚከራከሩት ብዙ ሰዎች ይሄን ባለመረዳት የፌደራል መንግስቱ የሥራ ቋንቋ አማርኛ ይሆናል ሲል በኦፊሴል የሚለዋወጡት ደብዳቤ በኦፊሴላዊ ፖዚሽናቸው ተቆመው ቁመናቸው የሚናገሩትን ንግግር ከህዝባቸው ጋር የሚገናኙበት መንገድ እንደ መንግስት ከክልሎቹ መንግስታት ጋር የሚጻጻፉት ደብዳቤ በዚህ ቋንቋ ይሆናል። ከውጭ መንግስታት ጋር የሚጻጻፉት ደብዳቤ በዚህ ቋንቋ ይሆናል ማለት ነው። እና ወደ ውጭ በእንግሊዝኛ ነው የሚጽፉት ሁልጊዜም። ኢትዮጵያ የሚያስቅ ነገር አለው። ይኸው አገርበኛ ነኝ አማርኛ ምናምን የራሳችን ቋንቋ ምናምን የሚለው ህዝብ ማለት ነው። ቁቤ እንዴት ትጠቀማላችሁ የባዕድ ምናምን የሚል ሰው የኢትዮጵያ ኤምባሲ ግን አንዱም ሳይቀር በአማርኛ የሚጽፍ የለም። በህግ ግን የአማርኛ ነው የስራ ቋንቋችሁ ይላል። ሁሉም እንግሊዝኛ ነው የሚጠቀሙት። ሁሉም በዩኤንም ስራ ነበረ ያለው ኮሚኒኬሽን በሙሉ በእንግሊዝኛ። ኢትዮጵያ ከእንግሊዝኛ ውጭም ተጠቅማ አታውቅም። በሊግ ኦፍ ኔሽንስ ጊዜ ፈረንሳይኛ ነበር የሚጠቀሙት ንጉሠ ነገሥቱ ሳይቀር እና ይሄ በጣም የተሳከረ ብዙ የማይረዱት ነገር አለ። የሚያደርጉትን ነገር እዛ የሚጠቀሙትን ነገር እንግሊዝኛን እዚህ እንዴት ላቲን ቁቤ ትጠቀማላችሁ ምናምን ብለው ብዙ ይጨፍራሉ። የደቡብ ብሔር ብሔረሰቦች እና ህዝቦች፣ የተለያዩ ህዝቦች እንደዚሁም የኦሮሚያ፣ የሶማሊ፣ የአፋር በላቲን ስለሚጠቀሙ ማለት ነው። ናው ዋናው መመሳሰሉ ምንድን ነው ካልሽ የኢምፓየር ፖለቲካ አሁንም ሳይሞት መኖሩ ብቻ ሳይሆን አብይ ከመጣ በኋላ ደግሞ ተቀስቅሶ ወጥቶ አሁን ዋናው ፖለቲካ እኔ ነኝ መሆን ያለብኝ ማለት ነው። ሁለተኛ አንዳቸውም የህግን የበላይነት አለማስተግበራቸው፣ አንዳቸውም የፖለቲካን ለህግ ተገዥነት አለማስረገጣቸው ማለት በንግግር ይገልጻሉ ግን በተግባር አለማድረጋቸው፣ አንዳቸውም ፖለቲካን ከኃይል ተግባር ማለትም በስልጣን የሚያዘው በመሳሪያ ነው። አሁን መሳሪያን ከፖለቲካ ኢኩዌሽን ውጪ ማድረግ በተግባር አለመቻላቸው ማለትም ዲሚሊታራይዚንግ ዘ ፖለቲክስ፣ ስልጣን አሁንም በጽኑ ከብረት ጋር የተቆራኘ መሆኑ። ስለዚህ ሩል ኦፍ ቫዮለንስን ከፖለቲካው ኢኩዌሽን
በፖለቲካው ፎርሙላ ውስጥ ማውጣት አለመቻላቸው የነዚህ ሁሉ የኢትዮጵያ ህገ መንግስታት በሙሉ መሰረታዊ ችግር ነው። ለዚህ ነው አሁን በዚህ ዘመን ይሄ የአብይ መንግስት ጦርነቶችና ግርግር ውድቀት ካስከተለ የሚከተለው አካሄድ እንደገና ያንን የኢምፓየር ፖለቲካ ማሰብ የምንችልበት ይሆናል የሚል ድምዳሜ ላይ ደርሻለሁ ብዬ ሰሞኑን አንድ ሚዲያ ላይ ስናገር ነበር። እና ይሄን ይመስላል ልዩነታቸው ባጭሩ። የብዙ ሴሚስተሮች የአንድ የማስተርስ ፕሮግራም ላይ የምናስተምረውን ጥያቄ ነው የጠየቅሽኝ። ሙሉ ፕሮግራም የሁለት ዓመት ፕሮግራም ማለት ነው። ባጭሩ ይሄንን ይመስላል። ያ ምክንያቱም ይሄን ጥያቄ ያነሳውበት በጣም በተለይ በቅርብ ጊዜ ዶክተር አብይ ወደ ስልጣን ከመጣ በኋላ በተለያየ በኩል የሚነሳ መሰረታዊ ችግር ስለነበረው ነው ብዬ ስላመንኩኝ ነው። በዚህ ዙሪያ ከአንተ የተሻለ ሰው ማግኘትም ስለማልችል እንደ እግረ መንገዴን ይሄን ነገር ነካ እንድታደርገው ፈልጌ ነው። እንግዲህ በኢትዮጵያ ስርዓት ውስጥ ኢትዮጵያ በኢትዮጵያ መስራርስ ወይም ደግሞ ሶስት ጊዜ ሊትራሊ እኛ እስከምናውቀው ድረስ በ1933 በ1955 እና በ1987 ኮንስቲቱሽኑ ስራ ላይ እንደዋለን የሚነገረው በታሪክም ያው እንደ ሞር እውቀቱ አለ ብዬ አስባለሁ። ግን አንድ ለህዝብ እንግዲህ ኮንስቲቱሽኑ ሲቀየር በህዝብና በመንግስት በኩል ያለውን ጋፕ ወይም ደግሞ ትራንስፓራንቲ በህዝብና በመንግስት በኩል እንዲፈጠር ነው ከተባለ እስከዛሬ በኢትዮጵያ ህገ መንግስት ውስጥ የነበሩት እነዚህ ኮንስቲቱሽኖች ስራ ላይ ውለዋል ወይ? ለምንድን ነው ስራ ላይስ የማየው? ለምንድን ነው ይሄ ችግር ከቀን ወደ ቀን እየገዘፈ እየመጣ ያለው? የአንድ ስርዓት የበላይ፣ የአንድ ቋንቋ የበላይ፣ የአንድ ኢምፓየር የበላይ ለተወሰነ ጊዜ ጠፍቶም ነበረ። ሜቢ ለ30-40 ዓመትም ጠፍቶ ነበረ። ምክንያቱም ደርግ ሲያራምድ የነበረው አብዛኛውን በፕሮክላሜሽን ነው። ከፕሮክላሜሽንም አልፎ አንድን እሱ የሚሄድበት አይዲዮሎጂ እና ኢፒአርዲኤፍ ወደ ስልጣን ከመጣ በኋላ የሚመጣው አንድ አይደለም። ኢፒአርዲኤፍ ሲመጣ የብሔር ብሔረሰቦችን ይሄ ማልቲናሽናል ናሽናሊስት የሚባለውን ነገር የማጠናከር አካሄድ ነበር ሲሄድ ነበረው። አዘሚን ታይም ደግሞ ኮንስቲቱሽን ላይ የተቀመጠው ሌላ ነው። ፖለቲካ ፓርቲው ደግሞ የሚያካሄደው ወይም ገዢ ፓርቲ ደግሞ የሚያካሄደው የተለያየ ነገር ነው። የዚህ ነገር ችግር ምንድን ነው? ለምንድን ነው ኮንስቲ እንግዲህ ህግ ካለ የህግ የበላይነት ወይም ደግሞ ይሄ ኮንስቲቱሽን አገሪቷ የምትተዳደርበት ትልቁ ቁንጮ ህግ እስከሆነ ድረስ ለምንድን ነው ህዝቡ ያን ስራን የሚያስፈጽመው አካል ቀጥታ ወደ ታች ስራ ላይ እንዲወርድ የማይደረገው? ምንድን ነው ችግሩ? የፖለቲካ ኃይሉ ነው ሞር ኢምፓወርድ እያደረገ የነበረው ወይንስ ይሄ ኮንስቲቱሽን ተንቆ ነው ስራ ላይ አይውልም እየተባለ ያለው? እስቲ በዚህ ላይ የምትለው ነገር ካለ። ስራ ላይ ላለመዋሉ ብዙ ሚጠና ብዙ ነገር አለ። ሰፊ ፋክተሮች ስለሚኖሩ ብዙ አይነት ነገሮች አስተዋጽኦ ይኖራቸዋል። ግን በመሰረቱ አሁን እንደ ሪሰርች አጀንዳም ዝርዝሩን ለማጥናት ለሚፈልግ ሰው የምንወረውራቸው አንድ ሁለት ሶስት ነገሮች ይኖራሉ ብያን አስባለሁ። እነሱን እንደ ሩብሪክ እንደ ርዕስ ታስቀምጪ እና ሌሎች ዝርዝር አስተዋጽኦ ያላቸውን ማለት አሉታዊ አስተዋጽኦ ህገ መንግስት በስራ ላይ እንዳይውል ያደረጉ አሉታዊ አስተዋጽኦ የሚያደርጉ ፋክተሮችን የሚያጠኑ ሰዎች በእነዚያን ሩብሪኮች ይዘው ሌሎችንም ማፈላለግ ይችላሉ ብዬ ስለማስብ፣ አንደኛ ፖለቲካ ከኃይል ተግባር አለመነጠሉ ነው። ማለትም ፖለቲካችን ከነፍጥ፣ ከብረት፣ ከጉልበት አለመነጠሉ ነው። ህገ መንግስት የፖለቲካ ህግ ነው። ኦኬ። ፖለቲካ ደግሞ ማህበረሰብን ከሃይማኖት ወይም ከጉልበት በጸዳ መንገድ በምክንያት ላይ ተመስርተሽ በፐርስዌሽን በማሳመን ሐሳብ እያቀረብሽ ቤተ መንግስት የምታስገቢበት ከተፈለገ ከተመረጠ ሐሳብ እያቀረብሽ ካልተደገፈና ካልተመረጠ ከቤተ መንግስት የምትወጪበት ማለት ነው። ብቸኛው ፕላትፎርም የምታቀርቢው ሐሳብ የፖሊሲ ሐሳብ ነው ነው። ስለዚህ በዚህ ሂደት ውስጥ ፈራጅ ማን ነው? ጉልበት አይደለም፣ ልሂቅ አይደለም፣ ህዝብ ነው ነው። በመሰረቱ ኢትዮጵያ ውስጥ ህገ መንግስት የማይሰራበት ምክንያት ያልሰራበት እስካሁን አትሊስት አንደኛ ከልብ የህዝብን የበላይነት ህዝብ ራሱን ያስተዳድራል ማለት ከልብ ህዝብ ነው ወሳኝ፣ ህዝብ ነው ሉዓላዊ፣ ስልጣን ከህዝብ ነው የሚመጣው፣ ከልብ ዲሞክራሲን ስለማንፈልግ ነው። ቅድመ ዘመናዊ ቅድመ ዲሞክራሲ የጨለማ አገር ስለሆነ ተምረናል የሚለውም ሰው የሚያራምደው ይሄ ነው።
ማለት ምርጫ አገርን ከማስቀጠል ለማስቀጠል የማይጠቅም ከሆነ ይሰረዝ ይልሻለን። አገር የሚቀጥለው የማይቀጥለውም በህዝብ ፈቃድ ነው። ያንተ ስልጣን እንዲቀጥል ግን ከሀገር አይበልጥም ብለህ ራስህን ከሀገር ጋር አጣምረህ አገር እንዲቀጥል ዲሞክራሲ ይቅርና ምርጫን ሰረዝ ይባላል። ምንድን ነው ይሄ የሚያሳየው? ሁላቸውም ከልብ ህዝብ ሉዓላዊ ነው፣ ህዝብ ፈራጅ ነው፣ ህዝብ ለራሱንና አገሩን ለአደጋ አሳልፎ አይሰጥም የሚለውን እምነት ሊሳሳት ይችላል። ህዝብ ሊሳሳትና አደጋ ውስጥ የሚከት ውሳኔ ሊወስን ይችላል። ነገር ግን እሱን የምናስተካክልበት መንገድ ይኖራል ነው ዲሞክራሲ የሚለው። አንድ ግለሰብ ከሚሳሳት ህዝብ ቢሳሳት ይሻላል፣ ምክንያቱም ህዝብ ራሱን ያርማል። ግለሰብ ከተሳሳተ ግን ምን እናደርጋለን? ዲሞክራሲ ይሄ ነው። ዲሞክራሲ እኮ የኤንጅሎች የመላእክት መተዳደሪያ ደንብ አይደለም። እነዚሁ የሚያስጠሉ የሚያስቸግሩ ሰዎች ህዝቦች እነሱ ይተዳደሩበታል። እየተሳሳቱም ቢሆን በአብዛኛው እየተመካከሩ እየተጫጫሁ ሲሆን ጥሩ፣ ሲሳሳቱ ደግሞ እራሳቸውን ያርማል። ትራምፕ ልክ ያልሆነ አመራር ነበረ መረጡት፣ ተሳሳቱ አሜሪካውያን። ከዛ በኋላ ስህተታቸው ሲገባቸው አስወጡት። ይኸው ነው መሰረታዊ ጭንቀቱንም ሁሉ ያላልቃል። የመንግስት ስልጣን የሚረከቡ ሰዎች ይሄ ካልሆነ አገሪቷ ትበተናለች የሚል ጭንቀት ውስጥ ከሚገቡ አገሪቷን የሚያኖራትም የሚያፈርሳትም ህዝቡ ነው። ለዛ ከሆነ ሁሉ ነገር የመገንጠል ውሳኔ ሲባል በሬፈረንደም ይባል ህዝብ ነው የበለጠ ዳኛ ነው። የፖለቲካ ኤሊት እና የፖለቲካ ኮሪደሮች ላይ የሚደረግ ውይይት አይደለም። ፋይናሊቲ ያለው ፋይናሊቲ የህዝብ ነው። ሰው ኢትዮጵያ ውስጥ የመጀመሪያው ችግር ህዝብን የማመን ችግር አለ። ህዝብ ይወስናል። ህዝብ የሚወስነው ለራሱ ጥሩ ነው፣ ጥሩ ካልሆነ እናነቃለን እኛ፣ ከዛ ህዝብ ራሱን ያርማል የሚል አስተሳሰብ ከተማሪው እንቅስቃሴ ጀምሮ ሺ ጊዜ ኮሚኒስት ቢሆኑ ምንድነው ይሄ ሌፍት ግራ ዘመም ቢሆኑ ምናምን ተራማጅ የሆኑት ሰዎች ሁሉ የፈሩት ነገር የእኛ ህዝብ አልነቃም የሚል ሽፋን አላቸው። ተራማጆቹ ደግሞ ገና አልተማረም፣ እንደዚህ ያህል ፐርሰንቱ የገጠር ነው፣ እንደዚህ ያህል ፐርሰንቱ ገበሬ ነው፣ 80 ምናምን ይባላሉ፣ ይህን ያህል ፐርሰንቱ ኢሊትሬት ነው። ስለዚህ እኛ ፊደል የቆጠር ነው ከእነሱ የተሻለ እናስባለን፣ እና የሚበጀን የሚያጠፋንን እኛንን የምናውቀው እነሱ አያውቁም፣ እነሱ ስለማያውቁ እነሱን አናምን። ስለዚህ ዲሞክራሲ እንመጥን የሚል ነገር አለ። የመጀመሪያው ችግር ህዝብን አለማመን፣ የህዝብ የበላይነትን አለማመን። የመጀመሪያው ችግር ህዝብ የመጨረሻው የውሳኔ አካል መሆኑን አለማመን፣ የስልጣን ሁሉ ምንጭም መሰረትም እንደሆነ አለማመን። ሁለተኛ ችግር የኃይል ተግባር ከፖለቲካው ኢኩዌሽን እንዲወጣ አልተደረገም። የኃይል ተግባር ከፖለቲካው ኢኩዌሽን እንዲወጣ ለማድረግ ስልጣን በኃይል አይገኝም፣ በኃይል አይታጣም። ስልጣን በህዝብ ፈቃድ ብቻ ይገኛል፣ በህዝብ ፈቃድ ይታጣል። ይሄ ለምንድን ነው? ፖለቲካ በሀሳብ ላይ ተመርኩዘን ወደ ህዝብ የምንቀርብበትና ከህዝብ አመኔታ አግኝተን እሱን ሀሳብ ለመተግበር የምንመጣበት የምናገለግልበት ጉዳይ ነው የሚለው አስተሳሰብ ላይም የኢትዮጵያ ሊቃን ኢትዮጵያ የፖለቲካል ክላስ የሚባለው አልተማመንም፣ አልደረሰም እዛ ላይ ይላሉ። ለንግግር ያህል ዲሞክራሲ፣ እኔ ሰው ዲሞክራሲ ሲል ምን እያለ እንደሆነ ስለማላውቅ ኔሴሰርሊ ጻድቅ ነው ብዬ አላምንም። ያ ሰው ሰብአዊ መብት ይከበር ብሎ ሰልፍ ሲወጣ እከሌ ይገደልልኝም እያለ ነው። ስለዚህ ሰብአዊ መብት ይከበር ሲል እኔ አላምንም። ምን እያለ ነው? ቁጭ በል እሺ፣ ምን እያለ ነው? ምንድን ነው ሰብአዊ መብት? የማን መብት? ሰብአዊ ሰው ነው አይደል? የትኛው ሰው? ለምን ስለ እሺ ይሄንን ማጥራት አለብሽ። እንደዛ አይደለም፣ በግልጽ በትክክል አያስብም። እንደዛ አንጥሮ ስልጣን በጉልበት የሚመጣ መሆኑን ለማሰብ አሁን ለምሳሌ እንደሚታው እንደዛ እንደሚያስብ ሰው የምታውቅ አስታጥቁን ይላል። ከዳር እስከ ዳር አሁንም አስታጥቁን፣ ታጠቀብን፣ መሳሪያ ግዙ ምናምን ነው የሚለው። እንዳለ ደግሞ እኮ ወጊው ነው እንደዛ የሚለው። ለምሳሌ እነከሌ ይፍቱ ይላል እንጂ እሱ መፍታት አይፈልግም። ኦሮሚያ ውስጥ ይፍቱ፣ እነዚህ ታጣቂዎች አሉ በጣም ህዝብ ምናምን ይልሽና፣ ግን ግንቦት ሰባት አርበኞች ግንባር ምናምን ሲገባ መሳሪያውን ይዞ እየሸለለ እየተኮሰ ነው የገባው። እንደዚህ አይነት ነገር አለ። እና ብረትና ነፍጥ ፖለቲካ አይደለም። ይሄ መለየት አለ። ፖለቲካ የተራውና ተርታውን ህዝብ አመኔታ በማግኘት ሀሳብ በማቅረብ ያንን ሀሳብ ለማስተግበር የህዝብ ተላላኪ የህዝብ አገልጋይ ሆኖ መቅረብ ማለት ነው። ይሄን የምታደርገው በማሳመን አቅም ነው እንጂ በጉልበት አይደለም። አንድ ይሄ ፖለቲካና ስልጣን ማለት ፖለቲካና የኃይል ተግባር ከተለያየ፣ ከዛ ቀጥሎ ደግሞ ፖለቲካና የህግ ልዩነትም ያስፈልጋል። እና ብዙ ጊዜ እኔ የማስቀምጠው ፎርሙላ
አንድ ሀገር ውስጥ ህገ መንግስታዊ ህገ በላይ በህገ በላይነት የሚመራ ህገ መንግስታዊ ስርዓት እንዲኖር ከተፈለገ እንዲተገበር ከተፈለገ አንደኛ የፖለቲካው ክብረት መፋታት አለበት። ሁለተኛ ፖለቲካው የህግ ተቋማት ከፖለቲካው መፋታት አለባቸው። በሌላ አገላለጽ የዳኞቹ ማለትም የዩኒፎርም የለበሱት ሰዎች ሱፍ ለለበሱት ሰዎች ተገዥነታቸውን ካልተቀበሉ ማለትም ብረት ያዦች ሰይፍ ያነገቡት ወታደሮቹ ለፖለቲከኞች መታዘዝ ካልጀመሩ ሱፍ የለበሱት ሰዎች ጋዋን ለለበሱት ሰዎች መታዘዝ ካልቻሉ ማለትም ፖለቲከኞቹ ደግሞ ለህግና ለፍርድ ቤት ዝቅ ማለት ካልቻሉ እሺ እንቀበላለን ማለት ካልቻሉ ህጋዊ ህገ መንግስታዊ ዲሞክራሲ ምናምን የሚባለው ነገር ለመስራት ፈጽሞ አይችልም። Until the men in the uniform obey the men in suits and the men in suits obey the men in robes. The men in robes go on ይለበሱ እነሱ መታዘዝ እስኪችሉ። ይሄ ማለት three separations ማለት ብረት ከፖለቲካ ፖለቲካ ከህግ ካልተነጣጠለ በቀር ህገ መንግስታዊ ዲሞክራሲ መገንባት ህገ መንግስትን ማስረጽ ማሰራት አይቻልም። ይሄ ሁለተኛው ችግር ነው። ሶስተኛ የህግ ባህል ችግር ነው። ማለት ምናመጣው አሁን በስራ ላይ ያሉት እነዚህ ዘመናዊ የተጻፉ ህገ መንግስታት ሊሰሩ የሚችሉት የትኛውም ህግ ሊሰራ የሚችለው የህግ ባህል ካለ ነው። የህግ ባህል ማለት እንግዲህ ህግ የተለያየ አንድ ህግ ስርዓት የተለያየ ክፍሎች አሉት። የህግ ድንጋጌዎች አሉ። ይሄ መጻፉ ማለት ነው። ቴክስቶቹ አዋጆቹ። ሁለተኛ የህግ ተቋማት አሉ ስትራክቸሩ። ሶስተኛ የህግ አሰራሮች ፕሮሲጀሮች አሉ። አራተኛ የህግ ባህል አለ። የህግ ባህል ማለት ህዝቡ ለዛ ህግ ያለው ተገዥነት፣ አመኔታው፣ እውቀቱ፣ መሳሳቱ፣ አክብሮቱ እንዴት አድርጎ ነው በአክብሮ የሚያከብረው የሚለው እነዚህ ነገሮች ሲኖሩ የህግ ባህል አለ ይባላል። ብዙ ጊዜ ህጎቻችን ከሌላ ዓለም ቅጂ ስለሆኑ የህግ ባህሉ ያው እንደ የተገዛ ሸቀጥን የመውደድ ቴስት ያለው ሰው ነው የሚወደው። አሁን ለምሳሌ የፓሪስ ሱት ወይም የሚላን ጫማ ምናምን የሚወደው ሰው ያንን ቴስት ያለው ሰው። ስለዚህ እነዚህን የተቀዱ ኢምፖርትድ ከውጭ የመጡ የህግ ሸቀጦች የሚወዳቸው የሚያቃቸው ያንን ያጣጣመ ከዚህ በፊት ማለትም ዘመናዊ ትምህርት ተምሮ እንደኛ ህገ መንግስት ተምሮ ምናምን የሚያቀው ነው። እና እሱ ትንሽ ያ ባህል አለው ማለት ይቻላል። ኦኬ። ሌላው ህዝብ ግን የሚኖረው በሌላ ባህል ነው። ንግግሮቹ፣ በትርክቶቹ፣ በትውፊቶቹ፣ በተረትና ምሳሌው፣ እነዚህ በተለያዩ ፕሮቨርብስ በዚህ በራሱ ባህላዊ አሰራር እኛ ሀገር ደግሞ በባህላዊ አሰራር በእነዚህ ደረጁ የዘመናት ህግጋት በዛ መሰረት ነው የሚኖረው። ይሄኛው ሲመጣ ልክ እንደ ዘመናዊ ትምህርት ቤት ማለት ነው። እዛ ስቴጅ ሌላ ሰው ነሽ፣ ዩኒፎርም ትለብሻለሽ፣ ሌላ ቋንቋ ትነግራለሽ ምናምን። ስራ ሲሄድ እንደዛ ነው፣ ሲመለስ ሌላ ነው። መስሪያ ቤት ሲሄድ ሌላ አይነት ነው። ይሄ መለያየት ባይፈርኬሽን ኦፍ አስተሳሰብ ማለት ነው። ይሄ ስላለ የህግ ባህል አለመኖር፣ የህገ መንግስት ባህል አለመኖር፣ በአጠቃላይ ኢቭን የፖለቲካ ባህል የለውም። የፖለቲካ ባህል ማለት በሰላማዊ መንገድ በማሳመን የሚተዳደር በሀሳብ ማሳመን ስልጣን አገልጋይ መሆን ነው ማለት ከሆነ ኢትዮጵያ የጉልበት ባህል ነው፣ የምታው ፍለጠው ባህል ነው። ለዛ እኮ ነው ይሄው እንንትናን ሰብረናል፣ እንንትናን አጥፍተናል፣ እጁንታ እንደዚህ ያርገናል ምናምን፣ ኦነግን እንደመሳለን ምናምን የሚሉት ፖለቲከኛው ነው ምልሽ። ፖለቲከኛው የሚያስበው የፖለቲካ ባህል የለውም። በፖለቲካ ማለት ሐሳቤን በማቅረብ ህዝብ አመኔታ በማግኘት ህዝብን የማገልገል ነው የሚለውን አስተሳሰብ የሚያስብ ሰው በለው ምታው እኔ አሸንፈዋለሁ ደመሰሰዋለሁ አይልም። ግን ዛሬ ፖለቲከኞቹ የኤርትራ ጦር ከወጣ ወያኔ ወደ ስልጣን ይመለሳል ስለዚህ የሚል አሁን ሰሞኑን ያነበብነው ጋጋታ አለ። ይሄ መንሰፍሰፍ አውቄ ነው እነዚህን የምጠቅሳቸው፣ ምክንያቱም የተማሩ የሚባሉ ናቸው። ዝም ብለው ሰዎች አሉ 40 ምናምን አመታት ዩኒቨርሲቲ ውስጥ የቆዩ ሰዎች ዶክተር ፕሮፌሰር ምናምን የሚባሉ ናቸው። ዘመናዊ የፖለቲካ ስልምምድ ያለባቸው ሀገሮች ውስጥ የኖሩ ናቸው። መጽሐፍት የጻፉ ሰዎች ናቸው። ግን በመሰረቱ ግን የፖለቲካ ባህል የላቸው። የፊውዳል የባላባት የጉልበተኛ የነፍጥ ባህል ናቸው። ለዛ ነው ነፍጠኛ የምንላቸው። ሌላ የድሮ ይሄ ሄደው ተሰማርተው ህዝብን አስገብረው ነጥቀው ምናምን መሬት አፈናቅለው የሚገዙት ስለነበሩ አይደለም። እነሱ አሉ ማለት አይደለም። ዛሬ ስልጣንም ጥቅምም የሚከበረው መብትም የሚከበረው በነፍጥ ነው ብለው የሚያምኑ ሰዎች ስላሉ እነ ጀዋር ይገደሉ፣ እነ እንትና ይታሰሩ፣
እንንትናን ግባራቸውን ብለ ደፍተ ምናምን ይሄንን ካላደረክ ሀገር ትበተናለች ሚሊሽ ሰው ካለ ይሄው ነው ነፍጠኛነት። ኮየ ፈጬ እንዲተባለ ስለዚህ እሱን በጉልበት እየተጮሽበት ምናምን በጋጋታ ለገጣፎ እንደዚህ ህዝብ ተፈናቀለ በሚዲያ ደቦ ምናምን እያስፈራራሽ እነ ከንቲባውን እያስፈራራሽ ምትናጠቂ የሚመስልሽ ከሆነ ይሄ ፖለቲካ ባህል አይደለም፣ ይሄ ጉልበት የነፍጠኛ ባህል ይሄ ነው ያለው። ሶስተኛው ችግር ይሄ ነው። አራተኛ አንድ የመጨረሻ ነጥብ ለውጣውና ከዛ በኋላ ለምን እንደማይሰሩ ሌላ ሰው የሚመረምረውን ይመረምራል። አንድ የህግ ስርዓት ጤነኛ ነው የሚባለው ነፃና ጤነኛ ነው አለ የሚባለው ሄልዚ ሊጋል ሲስተም የሚባለው ሁለት ነገር ሲኖር ነው። አንደኛ ህዝቡ አድርግ አታድርግ የሚሉትን መሰረታዊ ቀዳማዊ ድንጋጌዎች ፕራይመሪ ሩልስ ይባላል። እነዚህን ቀዳማዊ ድንጋጌዎች አብዛኛው ህዝብ የሚታዘዝ ከሆነ የሚተገብር ከሆነ አንድ። ሁለተኛ ህጎቹ የሚወጡበትን የሚተገበሩበትን የሚተረጎሙበትን ሁለተኛ ደረጃ ህግ ሰከንደሪ ሩልስ ይባላል። የፖለቲካ ህግ ማለት ነው። የባለስልጣናት የኦፊሻሎች እና የቢሮክራቶች ህግ። እሱ ደግሞ ባለስልጣናቱ የማይቀበሉት ማለትም ኮምፕላይ ያቱም እነሱ ይታዘዙ አይባልም እንደ ዜጎች። እነሱ ራሱ ምሳሌ ህገ መንግስትን የሚተረጉመው ዳኛ ነው፣ ኦፊሻል ነው። የሆኑ ነገሮችን ኦፊሼት የሚያደርገው ፕሬዚደንት ነው። ስራ የሚሰራው ፖሊሲ አውጥቶ የሚያጸድቆ የሚያወጣው የፓርላማ አባል ነው። እነዚህ ኮምፕላይ ነው የሚያደርጉት፣ ይታዘዛሉ አይባልም። ህዝብ የሚታዘዝ ከሆነ እነሱ ደግሞ የሚያስፈጽሙ ከሆነ ኮምፕላይ የሚያደርጉ ከሆነ እነዚህ ሁለቱ ነገሮች ካሉ አንድ ሀገር ህግ ስርዓቱ ጤነኛ ነው ይባላል። በእኛ ሀገር አድርግ አታድርግ የሚለውን ህግ ሰው የሚያስከብረው ሰው ለማክበር ቢተጋ እንኳን የእኛ ሀገር ኦፊሻሎች ህግን ለማስገበር አይደለም እዚያ ያለ። ለምሳሌ ፖሊስ ሲያይ የኛ ሀገር ህዝብ አንቺን በራስሽ መለየት ፖሊስ ሲያይ ምንድን ነው የሚለው? ሰፈር ውስጥ ጎሽ ህግ አስከባሪ መጣ ብሎ ደስ ይለዋል? ኡፍ ሰላም ልንሆን አይደል? ፖሊስ ምን ችግር አለ እንዴ ብሎ መንገድ ነው የሚቀይር። እዚያ አካባቢ ምንድን ነው ችግር አለ? ለምንድን ነው ፖሊስና መንግስት የሚባለው አካል ፕሬዘንሱ ሰላምን ከማስፈን ይልቅ የማሸበር ስራ ነው የሚታወቀው? ስለዚህ ራሱ ኦፊሻሉ ሰከንደሪ ሩልስን አያከብርም። አብዛኛው ህዝብ ከዚህ የተምታታ ሂደት ሁኔታ ከህግ ባህል ጉድለት የተነሳ ደግሞ ለህጉ ምንም ግድ ጉልበት እስካለ ድረስ ያከብራል። ኑ ቀበሌ ስኳር ትከለከላላችሁ የምርጫ ካርዱ ሰዱ ከተባለ ምን ያደርጋል እንግዲህ? እሺ ብሎ ሄዶ ይወስዳል። ከዛ ውጪ ዞር እንደፈለጋችሁ ሆኖ ቢባል ማንም ሳይ ሄዶ የሚያተርፍበት ነገር ከሌለም። እነዚህ ነገሮች ናቸው አንድ ላይ ተጨማምረው የዛ ሀገር ህገ መንግስታዊ ስርዓት እንዳይሰራ የሚያደርጉት የሚል ነው ያለኝ ሀሳብ። አመሰግናለሁ ዶክተር ጸጋይ። እንግዲህ ጀነራሊ ከኢትዮጵያ አመሰራረት ጀምሮ ብናየው ጤናማ የሆነ ግንኙነት በህዝብና በአስተዳድሩ በኩል የለም ነው። ባለፉት ስርዓቶች ደግሞ በተለይ በቅርብ ጊዜኛ በራሳችን እድሜ ያየ ነው የኢፒአርዲኤፍን እና አሁን ያለውን ብልጽግና ደግሞ ብናየው ከህገ መንግስቱ ይልቅ ህግን መሰረት አድርጎ የህዝብን ደህንነት ከማስጠበቅ ይልቅ የፖለቲካ ፓርቲውን ኢምፓወርድ አድርጎ የራሳቸውን ኢጎ በመከተል የፈለጉትን ለምሳሌ አሁን የአማራ አካባቢ ኢሊቶችን ብናይ በዛ ስርዓት ውስጥ በብዙ ቦታ ላይ ትልቅ ስልጣን ያላቸው ብዙ ኤክስፖዘሩ ያላቸው ጤናማ የሆነ ፖለቲካ ይዞ አይደለም ወደ ህዝብ እየመጡ ያሉት። ብዙ መጽሐፎችም ሲጻፉም እድሉ ገጥሞን አይተነዋል። አሁንም ያንን ስርዓት ለምን የ1931 አዋጅ እንዳስፈለገም ዴይ ኖውስ ቤተር ዳን አስ ያውቃሉ ብዬ አስባለሁ። የዛ ስርዓት ስላላዋጣንም ነበረ በ1974 የተማሪዎች እንቅስቃሴ እነዋለልኝን የገደለ ከዛም አልፎ እስካሁን ድረስ ኦን ኤን ኦፍ ያለው ትግል እንደቀጠለ ነው ያለው። ስለዚህ አሁን እንግዲህ ችግር ሰው ከባለፈው መንግስትም ከባለፈው መማር ነበረበት። ህዝቡን መማር ነው። ህዝቡን ኢንፋክት አሁን እንዳልከው በስጋት ነው የሚኖረው። ፖሊስ ሲያይ መንግስት ሲያይ ወንጀል ባይሰራም እንደሰራ አድርጎ ነው የሚወስደው። ይሄ ነገር ሞር ኦር ሌስ አገራችንን ወደማይሆን ነገር እየጣላት እንደሆነ ነው አብዛኛቻችን እየተረዳ ነው ያለነው። እስቲ ወደ ብልጽግና ፓርቲ እንምጣ። የብልጽግና ፓርቲስ አመጣጥና አመሰራረቱ ከበፊት ከነበረው ከኢፒአርዲኤፍ የተለየበት ነገር አለ ወይ? አንድ እሱ። ሁለተኛ ለምንድን ነው
በዛ ስርዓት ውስጥ ያልተነሱ ጥያቄዎች አሁን በስልጣን ላይ ያሉት በብልጽግና ፓርቲ ውስጥ ያሉት አብዛኛዎቹ ወደ 90% ወይም 95% በዛ ስርዓት ውስጥ የነበሩ ሰዎች ናቸው። ትልልቅ ጽፈት ቤት ሲመሩ የነበሩ በዛ መዋቅር ውስጥ ሁሉ ኤክስፖዠር የነበራቸው ሰዎች ናቸው። በዛ ስርዓት ውስጥ ማንሳት ያልፈለጉትን ጥያቄ ለምን በብልጽግና ፉል ማንሳት አስፈለገ? ለምንስ ይሄንን ስርዓት ማራመድ አስፈለገ? ሌላውንም ብሔረሰብ ሌላውን ማህበረሰብ ለምን ጨቋኝ? ሌላውን የተወሰነው ግሩፕ ደግሞ ተጨቋኝ ማድረግ ለምን አስፈለገ? እስቲ ይሄንን ትንሽ ደቂቃ ልስጥና በዚህ ላይ እንነጋገር። ከዛ በኋላ ሁለት ነገሮች እናነሳለን። መልካም። ልክ ነው። በእኛ ሀገር ፓርቲ የበላይነት እየኖረው የመጣው ከደርግ ጊዜ ጀምሮ ነው። ኢሰፓን የወዛደሩ ፓርቲ ወይም የኢትዮጵያ ሰርቶ አደሮች ፓርቲ አድርጎ በማቆም እሱ ደግሞ ቫንጋርድ ፓርቲ ማለት መሪ ፓርቲ፣ ግንባር ቀደም ፓርቲ፣ የፖለቲካ አገልግሎትን የህዝብ አገልግሎትን ስራ በግንባር ቀደምትነት የህዝብ አገልግሎትን ስራ አድማስ እያሰፋ ፕሮግሬሲቭ በሆነ መንገድ ህዝብን የማገልገል ስራ የመስራት ሐሳብ የማመንጨት በዛ ሐሳብ መሰረት ህዝብን የመምራት ስራ መስራት አለበት የሚለው አስተሳሰብ ከመጣ ጊዜ ጀምሮ ፓርቲዎች በዛ መንገድ ነው የሚደራጁት። አሁንም ተክላለ ምንድነው ዋና ጸሐፊ ምናምን ነው ያላቸው ራሱ ስትራክቸር ሲያቋቁሙ ኦርጋኖግራም ሲሰሩ ሁሉ በዛ መንገድ ነው የሚሄዱትና ለምንድነው ግንባር ቀደም ነው ፓርቲው የህዝብ መሪ ነው ከህዝብ ስልጣን ተቀብሎ የሚያስተዳድር ህዝብን የሚከተልና ምናምን የሚያስተባብር ሳይሆን ህዝብን አስከትሎ ወደ ሆነ ቦታ የሚወስድ በሆነ ጥርጊያ መንገድ የሚሰራ መሪ ፓርቲ ነው የሚል ቨርቹአሊ ሴኩላር የሆነ አምላክ ነው ማለት ነው። በዛ አይነት አስተሳሰብ ፓርቲው ሴኩላር አምላክ ነው። ሁሉን ያቃል ከሩቅ ሁሉን ይከታተላል ከላይ ሁሉን ይቆጣጠራል። So there is this party omnipotence, omnipresence, and a secular god, liberalism, which is the same thing as vanguardist party, the party, ለሁሉም ነገር የሚያቀድ ሁሉንም ደግሞ የሚከታተል ሁሉንም የሚቆጣጠር ይሄ አምላክ እንጂ ሰው አይደለም። ሰው ሴኩላር የሆነ ሃይማኖታዊ ያልሆነ ያልተመናፈሰ አምላክ ማለት ነው። ይሄ አይነት አቲቲዩድ አለ። ይሄ ማለት ፓርቲው ከመንግስት በላይ ፓርቲው ከህግ በላይ የመሆን ቴንደንሲ አለው። አሁን ብዙ ጊዜ ነው ይሄንን ስለ ህገ መንግስት ምናምን ስንከራከር ብዙ ጊዜ ህገ መንግስት የሚሰጠውን መብት የሚሰበስቡበት መንገድ አለ። ያም አዋጅ ነው። ያ አዋጅ መሰረቱ የት ነው? ፓርቲው ጋር። ፓርላማ አይደለም የሚጀምረው፣ ፓርቲው ጋር ነው። ፓርቲው ይወስናል። የፓርቲው ማዕከላዊ ኮሚቴ እና በራሱ የስልጣን አወቃቀም መሰረት ይወስናል። ያ ውሳኔ ፓርላማ ይሄድና ይጸድቃል። ፓርላማውን አወያይቶ ማሳመን አይደለም። መጀመሪያ ደረጃ ፓርላማው ራሱ ዴሞክራቲካሊ የተመረጠ ሁሉን ህዝብ የሚወክል ነው ወይ ምናምን የሚለው ጥያቄ እንዳለ ሆኖ ኢቭን በዛ መንገድ በምንም መንገድ የአንድ ፓርቲ የሆኑትን ሰዎች እንኳን ለማወያየትና ለማሳመን የተለየ ሐሳብ ለመቀበል ሳይሆን ማዕከላዊ ኮሚቴና ስራ አስፈጻሚ የወሰነውን አምጥተን እንመሰድቅ። ስለዚህ ይሄ አይነት አሰራር ስለነበረ በጣም በጣም ከህግ ባህል ጋር ከህገ መንግስታዊ አስተዳደር ጋር ለህዝብና ለህግ የመገዛት አስተሳሰብ ጋር የሚስማማ አልሆነም። የብልጽግና መሰራረት ብልጽግና ባይ ዘይ ህጋዊ ፓርቲ አይደለም። ምክንያቱም ብልጽግና ማለት ኢህአዴግ ሲቀነስ ህወሓት ማለት ነው። ማለት ምንም ሌላ ነገር የለውም። ይሁን ኢህአዴግ ሲቀነስ ህወሓት ማለት አባላቱም መዋጮውም ተቋማቱም ፍትሃዊ ባልሆነ መንገድ ቢሆን የተዘረፈ የተወረሰ ቢሆን እነኛ ፓርቲ አይወርስም። በአንድ በኩል ሌላ ፓርቲ ነኝ ይላል፣ በሌላ በኩል ግን እንዳለ ወርሶ ነው ያለው። ኢቭን አባል ድርጅቶቹ ይሄ የኛ ንብረት ስለሆነ ማወራረድ አለብን ምናምን አካውንት ኦዲት መሰራት አለበት ኢንቬንተሪ መሰራት አለበት ሲባል ዝም ብሎ ተብለው በጉልበት ነው የተወረሰው። ክፍፍሉም ምናምን ለምሳሌ የልማት ድርጅቶቻቸውን ሲከፋፈል እንደከፋፈል ሲሉ ዝም ብሎ ነው። ሶ ፓርቲ አይወረስም ግን ተወርሷል። እዚህ ባጭር አገላለጽ ብልጽግና ማለት ኢህአዴግ ሲቀነስ ህወሓት ማለት ነው፣ ሌላ ነገር የለም። ነገር ግን እና ሲደመር በፊት የአጋር ድርጅቶች የሚባሉት የዳር አገር ክልሎች
ማለት የሶማሊ ቤንሻንጉል ምናምን ደግሞ አሁን አባል ሆናችኋል ተብሏል። ስለዚህ እነሱ ተደምረው ማለት ነው። ግን ኢህአዴግ ለምንድን ነው ብልጽግናው ፓርቲ አይደለም ወይም ህጋዊ መሰረት የለውም የምንልበት ምክንያት አንደኛ ኢህአዴግ ሲፈርስ የፈረሰበት አፈራረስ ህገወጥ ነበር። ለመፍረስ ሲፈልግ ኢህአዴግን እንደ ከላይ አይደለም መታፈርሽ የአባል ድርጅቶች ጥምረት ውጤት ስለሆነ አባል ድርጅቶቹ ሲለቁ ይለቃሉ ወይም ደግሞ በስምምነት በቃ ይሄ ድርጅት አላማው ግቡ እዚህ ጋር ስለተሳካ ስለበቃ እንለያይ ብለው ይሰርዙና ይሄዳሉ። እነሱ ፈረሱ ማለት ግን ደግሞ አዲሱ ብልጽግና ተወለደ ማለት አይደለም። ብልጽግና እንዲወለድ ከተፈለገ እንደ አዲስ አባላት ሰብስቦ መዝግቦ ምናምን ተደራጅቶ ሁሉንም የምርጫ ህግ የሚያስፈልገው የድርጅቶች ምዝገባ ህግ የሚጠይቀውን መስፈርት አሟልቶ መጥቶ መመዝገብ ይችላል። ያንንም አላደረገም። እነዚህኞቹ እንዲቀየሩ ደግሞ ወደ ሌላ ፓርቲነት የሚቀየርበት መንገድ አለ። ውህደት፣ ጥምረት ምናምን የሚባሉ በምርጫ ህግ ውስጥ የተዘረዘሩ ማለት ነው። እነዚህ የተለያየ እንትን መዘርዝር አላቸው፣ መስፈርት አላቸው። በዛ መሰረት እንዲሄዱ ደግሞ ያንንም አላደረጉ እና ይሄ የነበረው አራት ፓርቲ አንድ ሆኗል ነው ያሉት። ግን ደግሞ እንደ አንድ ሆነውም አይሰሩ። የአማራ ብልጽግና፣ የኦሮሚያ ብልጽግና ምናምን ይባባላሉ። ንሸጥ ያደረገው ደግሞ አንዱ ይነሳና እንዲሁም የኦሮሚያ ብልጽግና የሚባል ፓርቲ አናውቅም ምናምን ይላል ነው። እንደዚህ አንድ ፓርቲ ከሆኑ እንደ አዲስ መመዝገብ ነበር ያሉባቸው። የድሮ ፓርቲ ኢቮልቭ አድርጎ ጥምረት ወይም ውህደት ምናምን ሆኖ ከሆነ ደግሞ እያንዳንዱ ፓርቲ ማሟላት ያለበት ክራይቴሪያ አለ። እያንዳንዱ ፓርቲ የአፈራረስ ሂደቱም አንዱ ችግሩ እሱ ነው። ለምሳሌ ኦህዴድ እንዲፈርስ ሲደረግ ኦህዴዶቹ አላቸው መዋቅር ይህንን የሚወስኑበት። እሱን ሁሉ እያለፈ ነው አብይ የቀጠለው። እነ ለማን ምናምን ባይፓስ እያደረገ ሌሎቹንም እንደዚህ እያደረገ ማለት ነው። እሱ ህገወጥ ነበር። አሁንም በህግ ተከራክረው ማስመርታት ይችላሉ። ፍርድ ቤት ሄደው በራሱ በምርጫ ህግ በራሳቸው ህገ ደንብ ምናምን ከዛ ደግሞ አለፈና በተለይ ደቡብ ላይ ማአት ችግር ነው የሚፈጥረው ይሄ ብልጽግና የሚለው ነገር። ምክንያቱም ብዙ ድርጅቶች በዛ ስር ስላሉ ማለት ነው እና አልተማከሩም በዚህ ሁሉ። ከዛ አልፎ ደግሞ የተመዘገበበት አግባብ ጠቅላላ ጉባኤ ጠርቶ መሪዎቹን አስመርጦ ምርጫ ቦርድ በተገኘበት ምናምን የአባላቱን እንደዚህ ይህን ሁሉ ነገር አሳይቶ ነው የሚመዘገበው እየተባለ ቀድሞ የነበረው ፓርቲ ዝም ብሎ ነው የተመዘገበው። ተስማምተዋል እነዚህ 9 ክልል ሰዎች ምናምን ተብሎ ተጠራርተው አንድ የፎቶ ስነ ስርዓት ነው ያየ ነው። ከዛ ተመዝግበዋል አለች ብርቱካን። አልተሟላም። ስለዚህ ምንም ህጋዊ መሰረት የሌለው ፓርቲ ነው። ከኢህአዴግ ይለያል ወይ? አይለይም። ያው ፓርቲ ነው። ታዲያ ምን ለማድረግ ተፈልጎ ነው ይሄ ሁሉ ይሆናል? ይሄ ነገር ይሄ ፖለቲካ የነበረው አሁን ባይዘይ አሁን ያለው የፓርቲ ለውጥ ምናምን የመጣው የስልጣን ሽኩቻ ነው የሆነው። በአጠቃላይ የኦሮሞ ተቃውሞ እንቅስቃሴ እሱ ላይ ተመርኩዞ የኢህአዴግ የውስጥ የፖለቲካ የስልጣን ሽኩቻን መፍቻ መሳሪያ ነው የሆነው።